سلام سلام ودي ايتو اكاديمي سميت سبوچ انديت ناتشو امين اكسابير يمسكن ايه يا بيتوبيا فيدرالي ديموكراسي ريبابليك بتمرت مينستر ب 2014 عام تمرت يتزجاج اديسو كاركولم مصاف نو ماتيماتكس مصاف نو زين ايهنن تمرت عند باند لمايت نموكرالن بتلايو تماريوچ ترغاغتو كوچبلو ياندانون من اندهونا ماوق انديچلو በቀላል ቋንቋ በአማርኛ የተዘጋጀ አጭር ቪዲዮ ነው አብራችሁን ቆዩ ኦኬ እንግዲህ የስምንተኛ ክፍል ትምህርት አጠቃላይ ወደ 8 የሚሆኑ ዩኒቶች አሉት ከነዚህም ውስጥ የመጀመሪያው ዩኒት ራሽናል ነምበር ነው ራሽናል ነምበር ምንድነው የሚለውን የምናይበት ዩኒት ነው እዚህ ጋር ስለ ራሽናል ነምበር ኮንሰፕት راشنال نمبرن انديت ناوادرالن انديت اوردر الناس يزالن يميلون يمنايبت ناو كذا بتجماري اوبريشن اند بروبرتيز اوف راشنال نمبر يا مالت اوبريشن نزي بيزيك اوبريشنوچ مدمر ماكافل مقنس ماباذات انزين اوبريشنوچ راشنال نمبر لا انديت نتقمالن يميلون انا يالن يا مجرشاو ريل لايف ابلكيشن منلاچو ويم دمو بباباله هنيتا እንዴት ነው ባለ በምን ኖሮ ህይወት ራሽናል ነበር እንዴት ነው አፕላይ ሊደረጉ የሚችልት ወይም ደግሞ እንዴት ህይወታችን ላይ ተጽዕኖ ያሳድራሉ የሚለውን ወይም ደግሞ እንዴት እንጠቀምባቸው ለሚለውን ያለን ወደ መጨረሻው ማለት ነው ዩኒቱ ኢትስ ኦል አባውት ስኩዌር ስኩዌር ሩት ኤንድ ኪዩብ ኪዩብ ሩት የሚለው ዩኒት ነው እዚህ ጋር ስኩዌር ምንድነው ስኩዌርን ካወቅን በኋላ ስኩዌር ሩት ምንድነው አንዱ ሌላው ኦፖዚት የሆነ መንገድ ነው ኪዩብ ኪዩብ ሩትም በተመሳሳይ አንዱ ለሌላው ኦፖዚቲቭ ሆነ መንገድ ነው ማለት ነው ሶ በዚህ ዩኒት ላይ ዩኒት 2 ላይ የምናየው እሱን ይሆናል ከዛ በዘለለ ምንድነው ሶስተኛው ዩኒት ላይ ሊነር ኢኩዌሽን እና ኢንኢኳሊቲ ነው ይሄ ሰባተኛ ክፍልም ተመራችሁት የመጣችሁት ነገር ነው ሊነር ኢኩዌሽን አንድ ዩኒት ነው ቻፕተር 3 ይመስለኛል ሊነር ኢኩዌሽን እና ኢንኢኳሊቲ የምታዩበት ሂደት ነው ያለው ይሄ ሁለቱን ማጣም ነው እዛ ላይ ሊነር ኢኩዌሽን ብቻ ነው ይሄኛው ዩኒት ግን ሊነር ኢንኢኳሊቲን አንድ ላይ የሚይዝ ነው እዚህ ጋር ካርቴሽያን ኮርዲኔት ሲስተም ሪቫይዝ እናረጋለን ምክንያቱም ሰባተኛ ክፍል ያየነው ነው ከዛ ሊነር ኢኩዌሽን ግራፍ እንዴት ይሰራል ሊነር ኢንኢኳሊቲ እንዴት ነው ሶልቭ እናደርገው ሚላውን አብረን የምናይ ይሆናል ማለት ነው ሌላውና ሁለተኛው ነገር ምንድነው አራተኛው ዩኒት ምንድነው ዩኒት 4 ሲሚላሪቲ ኦፍ ፊገርስ ነው የፊገሮች መመሳሰል ነው ይሄ ኮንግረንሲ ኦፍ ፊገር ፕሌን ፊገር ከሚለው ከሰባተኛ ክፍል ትምህርት ጋር ሞር ሪሌትድ የሆነ ነው ሶ ሲሚላር ፕሌን ፊገር የሚለውን በዚህኛው ዩኒት የምናይ ይሆናል ማለት ነው ዩኒት 5 ቲረምስ ኦን ትራያንግል ነው የሚለው ያው በትራያንግል ዙሪያ ላይ የተጻፉ ቲረሞች ኦልሞስት እዚህ ጋር ወደ 5 የሚሆኑ ቲረሞች ያሉ ይመስለኛል የመጀመሪያው ኢንቴሪየር አንግል ቲረም የሚባለው ወይም ደግሞ ትራያንግል ውስጥ ያሉ የውስጠኛ አንግሎች ድምር 180 ዲግሪ ይሆናል ኤክስቴሪየር አንግል ኦፍ ትራያንግል ስንት ነው የሚለውን ቲረሙን እዛ ላይ እናያለን ሌላ ትሬምስ ኦን ራይት አንግል ትራያንግል ራይት አንግል ትራያንግል ማለት እንግዲህ 90 ዲግሪ የሚሰራ ትራያንግል እዚህ ጋር 90 ዲግሪ የሚሰራ ትራያንግል በዛ ትራያንግል ዙሪያ ላይ የተጻፉ ቲረሞች አሉ ፓይታጎረስ ትሬም ዩክሊድስ ትሬም አልቲቲዩድ ትሬም የምንላቸውን በዚህ ዩኒት ላይ ነው የምናየው Unit 6 it's all about lines and angles in a circle. ይሄ ዩኒት የሚያወራው ስለ ሰርክል ነው ሰርክል ላይ ያለው ፕሮፐርቲ አንድ ባንድ የሚያይ ነው ሰርክል ምንድነው ይለናል ሰርክል ላይ ያሉ ነገሮች እንደ አርክ ቾርድ ሰርከምፈረንስ ሌሎችም ኤሪያዎች ኤሪያ ኦፍ ሰርክል እንዴት ነው የሚለውን ራዲየስ ዲያሜትር እነዚህን ሁሉ በሰርክል ዙሪያ እናያለን ከዛ ደግሞ ሰርክል ላይ ያሉ አንግሎች እንዴት ናቸው ሰርክል ላይ ያሉ አንግሎች ዲስክራይብድ አንግል እና ሴንትራል አንግል አለ እነሱን ያላቸው ሪሌሽንሺፕ አንድ ላይ ያያይዘን የምናየው ይሆናል ከዛ በመቀጠል ላይንስ ኦን ሰርክል ነው ይሄ ማለት ሰርክልን አንድ ቦታ ብቻ አቋርጦ የሚያልፍ ከሆነ ታንጀንት ላይን ኤዘር ወይ ደግሞ ሴካንት ላይን ሁለት ቦታ የሚያቋርጥ ከሆነ ሴካንት ላይን ብለን እንጠራለን የሚለውን በዚህ ዩኒት የሚካተት ነው ዘን ኢን ጀነራል ያንን የምናየው ይሆናል ሰባተኛው ዩኒት ሶሊድ ፊገርስ ኤንድ ሜዥርመንት ነው ሶሊድ ፊገር ሞስት ፕሮባብሊ የተዘጉ which means አራት አይነት የ ሶሊድ ፊገርኖችን እናያው እዚህ ላይ ብዙ ቢሆኑም ግን በዚህ ደረጃ በስምንተኛ ክፍል ደረጃ አራት አይነት የሶሊድ ፊገር አይነቶችን ነው እናያው ከነዛም ውስጥ የመጀመሪያው ምንድነው ፕሪዝም ፕሪዝም የምንለው ነው ፕሪዝም is just like this እንደዚህ አይነት ፕሪዝም አለ ከዛ ሲሊንደር አለ ሲሊንደር ማለት ልክ እንደዚህ አይነት ፊገር ነው ሲሊንደር እናያለን
كسلندر كتلو بيراميد بيراميد نالن بيراميد دمو ببهاريو غون نالو لكن دزي عينتنو كبيراميد كتلو دمو مجرش عالمناو كونو كونم يا بيراميد ني مثلان نگرگن كون ببهاريو سركولار ሁለቱ እነዚህ ሰርኩላር ናቸው እዚጋ ያሉት ደግሞ ጎን ያላቸው ወይም ደግሞ ፖሊሄድሮን የሚባሉ ናቸው ሶ በዚህ መልኩ ለማየት እንሞክራለን ሶሊድ ፊገሮችን እና በዚህ ነው ዘን የነዚህ ሶሊድ ፊገሮች ኤሪያ የነዚህ ሶሊድ ፊገሮች የነዚህ ሶሊድ ፊገሮች ቮሊዩም እንዴት ይሰራል የሚለውንም በዚህ ዩኒት የምናይ ይሆናል የመጨረሻው ዩኒት ኢትስ ኢንትሮዳክሽን ቱ ፕሮባቢሊቲ ነው ፕሮባቢሊቲ ያንድ ነገር የመከሰት ሁኔታ ይሄ ኢንትሮዳክሽን ነው የሚለው ከስያሜው በመነሳት ኢንትሮዳክሽን ማለት ምንድነው ትውውቅ ነው ሶ በዚህ ደረጃ ፕሮባቢሊቲ ምንድነው የሚለውን ለመተዋወቅ እንሞክራለን ከዛ በኋላ ፕሮባቢሊቲ ኦፍ ሲምፕል ኢቨንት አለ እንዴት ነው ሌሎች ነገሮች ቢዝነስ ዌዘር ይሄ ያየር ትንበያ ሌሎች ነገሮች የሚሰሩት እንዴት ነው የሚለውን የምናይ ይሆናል ማለት ነው አብራችሁን ቆዩ በዚህ የመጀመሪያ ዩኒት ላይ ራሽናል ነምበር ነው የምናየው በዚህ ቪድ በዚህ አጭር ቪዲዮ ለማየት ምን ሞክረው አንዱን ሰብ ቶፒክ ብቻ ለማየት እንሞክራለን ከሱንም ዘ ኮንሰፕት ኦፍ ራሽናል ነምበር የሚለውን በዚህ አጭር ቪዲዮ ላይ ለመመልከት እንችላለን አብራችሁን ቆዩ ኦኬ ዘ ፈርስት ዋን ኢዝ ዘ ኮንሰፕት ኦፍ ራሽናል ነምበር ዘ ኮንሰፕት ኦፍ ራሽናል ነምበር እንዴት ነው ራሽናል ነምበርን ኮንሰፕት ለመረዳት ምን ይችላል የሚለውን እስቲ አብረን ለመመልከት እንሞክር እዚህ ጋር እንደምትመለከቱት ግራፍ አለ ዲያግራም አለ ይሄ ቬን ዲያግራም የሚገልጸው ነገር አለ ምንድነው from your lower grades 7 ላይ ከናቹራል ነምበር ጀምሮ ሪቫይዝ አድርገን የመጣ ነው ናቹራል ነምበር ምን ማለት ነው ሚለውን አይተናል ናቹራል ነምበር እንግዲህ ከስንት ነው የሚጀምረው ብለናል ከአንድ አንድ ሁለት ሶስት ይያለ ነው አይደል የሚሄደው ሶስት ይያለ ነው የሚሄደው ናቹራል ነምበር በዚህ መልኩ ነው ሪፕሬዘንት የሚደረገው ይሄ ናቹራል ነምበር ከዛስ ሆል ነምበር ሆል ነምበር ስንል ደግሞ ማንን ይጨምራል ከስንት ይጨምራል ከዜሮ ይጨምራል ያ ማለት ሆል ነምበር በውስጡ ናቹራል ነምበርን አንድ ላይ አርጎ ይይዛል ማለት ነው ሶስተኛ ላይ የምናገኘው ኢንቲጀር ኢንቲጀር ማለት በዜድ ፎርም የተገለጸ ነው ኢንቲጀር ኢንቲጀር በባህሪው ኢንቲጀር በባህሪው ምንድነው ኔጌቲቭ ቁጥሮች ለምሳሌ አጠቃሉ የሚይዝ ነው ኔጌቲቭ ቁጥሮች ያ ማለት ማይነስ 1 ማይነስ 2 ማይነስ 3 እያለ የሚሄድ ቁጥር አንድ ላይ አጠቃሉ የሚይዝ ነው የመጨረሻውና ትልቁ ደግሞ ማን ነው ኢንቲጀር ማን ነው ራሽናል ነምበር ነው ራሽናል ነምበር ያልንበት ምክንያት ራሽናል ነምበር ሁሉንም ያቅፋል ብለንም እናይበት ሁኔታ ምንድነው ልብ ብላችሁ ከሆነ እዚህ ውስጥ የምናገኘው ኢንቲጀር ውስጥ የምናገኘው ምንም አይነት ዴሲማል ወይም ፍራክሽን ፎርም ቁጥር የለም ለምሳሌ በ0 እና በ1 ማከል አንድ ሁለተኛ አለ አይደለም እንዴ ይሄ ማለት በ0 0 ትሉና 0.5 ከዛ ደግሞ 1 ዘን ይሄንን ኢንክሉድ የሚያደርገው ማን ነው ራሽናል ነምበር ነው እነዚህ ሁለቱ ግን በኢንቲጀር ውስጥ ነው የሚገኘው ራሽናል ነምበር ሁሉንም ኢንቲጀርንም ሌሎችንም አንድ ላይ አጠቃሎ የሚይዝ የቁጥር ስብስብ ነው ማለት ነው እስቲ ሌስ ዲፋይን ለማድረግ እንሞክር በጥያቄ መሰረት አንድ ላይ ሁሉንም ያያየን የምንይድ ይሆናል ኦኬ ምን ይላል የመጀመሪያው ጥያቄ ምን ይላል define each of the following natural numbers whole numbers and integer ነው የሚለው ያው አሁን ላይ እንደሰራ ነው አደርገን define ማድረግ ነው natural number ማለት ከስንት ነው የሚጀምረው ብለናል natural number ከስንት ነው የሚጀምረው ከአንድ natural number 1 2 ያለ ነው የሚሄደው ከዛስ whole number ከተባለን ደግሞ ከዜሮ ነው የሚጀምረው integer ከተባለ ደግሞ minus 3 ከዛ በፊትም ቁጥሮች ይኖራሉ minus 3 minus 2 minus 1 0 1 2 3 እያለ ነው የሚሄደው ማለት ነው በዚህ መሰረት እንገነዘብ ይገባል ኦኬ እስቲ እዚህ ጋር ያሉ ቁጥሮች ከየትኛው ቁጥር ይመደባሉ የሚለው ጥያቄ እንስራ እዚህ ሶስተኛ አክቲቪቲ ላይ ግሩፕ ወርክ ነው
I think سي سوستين تياكيني to which status إلال to which status of numbers does each of the following numbers belong يت كيتين يو كتر يمدبالو يميلو سلازي كيتين يو كتر اندامي مدبو مناغرنو وانو علاما مناغرنو سلازي مجمراو من إلال minus 22 minus 22 نميلو minus 22 كيتين يو كنمي مدبو كيتين يو كنمي مدبو نيجاتيف كتر سلوهنا يتناغن يوالن انتجار وست ناغن يوالن كانتجار بتجمعري يتناغن يوالن راشنال نمبر وست ناغن يوالن يا مالت ماينس هاي ولت مالت انتجار نو كذا بتجمعري دمو انتجار كمانو مانزار بكفل فاي فورم من دازي مكة متجال ماينس هاي ولت نا ماينس هاي ولت وفر وان مالت تمسا سين سلازي هي بزي فورم سيكالز راشنال نمبر بزي فورم سيكالز integer يهونال مالتنا okay استي وده هولتنا تياكيس نيد بلا هاراس دستانيانا ميلو زيلاي تنش هيراري نورال ماتيريالو لاي هارات سدستانيانا ميلو كيتين يوني ميمدهو ايه عندنا بكفل فايسلا تكامت راشنال نمبر موني چلال تغن هارات سيكافل لسدست عراتنا عراتن كوسراجو تهول نمبر ملي بالي چلال natural نمبر ملي بالي چلال نگرگن ሁሉን ማቅፎ የሚይዘው የቁጥር አይነት ማን ነው? ራሽናል ነምበር ነው ማለት ነው። ሶ በዛ መልኩ አንደርስታንድ ማድረግ ያስፈልጋል። What about 5.2? 5.1ን እንዴት ትገልጻላችሁ? 5.1 5.2 ይሄ ዲሲማል ፖይንት በመሆኑ ምክንያት በማንም እንትን የሚለው በራሽናል ነምበር ላይ የእንትን የሚል ነው ራሽናል ነምበር ላይ የሚገናኝ ነው። ኦኬ استي ليلوچن ጥያቄዎችን እንስራ -7/9 የትኛው ቁጥር ላይ ነው የሚመደበው እዚህ ጋር ይሄ -7/9 ነው የሚለው የትኛው ቁጥር ላይ ነው የሚመደበው ራሽናል ነምበር ላይ ነው ኔጌቲቭ ራሽናል ነምበር ላይ የሚመደብ ይሆናል ማለት ነው ኦኬ እስቲ ወደ ሌሎቹ ጥያቄዎችን ያው 4 ማለት it is also rational number ማለት whole number natural number ማለት ይችላልላችሁ 7ንም በዛ መልኩ መስራት ይችላል አክቲቪቲ 1.1 ምን ይላል are the following statements are true እዚጋ ከዚህ ቀጥሎ የሚመጡ ጥያቄዎች true ናቸው ወይስ false ናቸው የሚል ነው እነት ከሆኑ ለምን ውሸት ከሆኑ ለምን የሚለውን ጥያቄ መልሱ ነው የሚለው so እስቲ አብረን እንስራ የመጀመሪያው ጥያቄ ምን ይላል የመጀመሪያው ጥያቄ ምን ይላል every whole numbers is a natural number hullum whole number hullum whole number natural number no no milo na unde hullum whole number kesele tebalo whole number ka sentim jemero ka 0 0 1 2 3 iyale no mido aral then ihe whole number kona hullum whole numberoch natural number nacho no milo hullum whole numberoch mindin nacho natural number nacho nacho unde እሺ ናቹራል ነምበር ከዚህ ነው የሚጀምረው ግን 0 ናቹራል ነምበር መሆን ትችላለች አችልም በዚህ ምክንያት የመጀመሪያው ጥያቄ ፎልስ ነው ማለት ነው የመጀመሪያው ጥያቄ ምንድነው ፎልስ ነው የመጀመሪያው ጥያቄ ፎልስ ነው የሚሆነው ሁለተኛ ጥያቄ እስቲ ኒድ every integer is a rational number ሁሉም integer rational number ነው ነው የሚለው ሁሉም integer rational number ነው አዎ ምክንያቱም እስቲ ፈልጋችሁት ለምሳሌ -2ን ሰዱ -2ን ብትወስዱ ይሄ በክፍል ፋይ መቀመጥ ይችላል -2/1 ብላችሁ ማስቀመጥ ይችላልች በዚህ ጊዜ ይሄ ምንድነው ራሽናል ነምበር ነው ስለዚህ ራሽናል ነምበር ሁሉንም የቁጥር አይነቶች አቅፎ የሚይዝ ነው ሁሉንም የቁጥር አይነቶች ምን የሚይዝ አቅፎ የሚይዝ ነው ስለዚህ ሁለተኛው ጥያቄ ምንድነው የሚሆነው ፎልስ ነው የሚሆነው ሶሪ ትሩ ነው የሚሆነው ሶስተኛ ሲ ላይ every rational number is an integer ሁሉም ራሽናል ነምበር integer ነው ነው የሚለው ነው እንዴ አይደለም ምክንያቱም ለምሳሌ 1 over 2 ብትወስዱ ይሄ ራሽናል ነምበር ነው ነገር ግን integer ነው እንዴ አይደለም ስለዚህ ሶስተኛ ጥያቄ በዚህ መሰረት ምን አይሆንም true አይሆንም ወይም ደግሞ false ነው አራተኛ ጥያቄ what do you say about 4 over 0 ነው የሚለው እዚህ ጋር ማቴሪያሉ ትንሽ error አለበት 4 over 0 ምንድነው ብላችሁ ታስባላችሁ ነው የሚለው 4 over 0 ምን ብላችሁ ታስባላችሁ ማንኛውም ቁጥር
ማንኛውም ቁጥር ለዜሮ መከፈል አይችልም ይሄ የሚመጣልን መልስ undefined ነው undefined ነው የሚሆነው ዜሮ ለየትኛውም ቁጥር መከፈል ይችላል ዜሮ ለሁለትም ለሚሊየንም ዜሮ ለአንድ ሺህ መከፈል ይችላል ያው ዜሮን ስታካፍሉ የሚመጣላችሁ ዜሮ ነገር ግን የትኛውም ቁጥር ለዜሮ መከፈል አይችልም ለዜሮ መከፈል አይችልም በዚህ ምክንያት የምናገኘው 4 over 0 በሚለው ጥያቄ ላይ የምናገኘው መልስ ምንድነው it is undefined ነው ማለት ነው so ይሄ መልስ ትሩ ነው ፎልስ ነው ማለት ሳይሆን ምን ይችላል undefined ነው የሚሆነው ያው መልከታችንን ነው እየጠየቀን ያለው ዜና undefined ነው የሚሆነው ሶስተኛ ጥያቄ what is rational number ነው የሚለው ያው rational number ማለት ማንኛውም ቁጥር በኋላ ዲፊኒሽኑ እና ያለን በa over b form መገለጽ የሚችል ማንኛውም የቁጥር አይነት rational number ተብሎ define ይደረጋል basically ይሄም ለይም ለfraction የምንጠቀመው definition ነው so በዛ መልኩ ነው what are the uses of rational numbers in our daily life ለለት ለለት ህይወታችን ላይ rational number ምንድነው ጥቅሙ ነው የሚለው እንግዲህ ጥቅሙ ዘርፈ ብዙ ነው ጥቅሙ ዘርፈ ብዙ ነው እያንዳንዷን ነገር እምናወጣው ሆነ እምናስገባው ነገር perfectly ቁጥር perfect የሆነ ሙሉ ቁጥር ላይሆን ይችላል so ይሄንን express ምናረጋው rational numberን በመጠቀም ነው ማለት ነው okay እስቲ ወደሚቀጥለው ጥያቄ እንሂድ ወደሚቀጥለው definition እንሂድ ስለምንድነው የሚያጠናው ስለ fraction fraction ምንድነው ነው የሚለው fraction ማለት a fraction is a number that is represent as a part of a whole ካለው ካጠቃላይ ነገሮች የተወሰነውን part represent የሚያደርግ የቁጥር አይነት እሱ ምን ይባላል? ፍራክሽን ይባላል። it consists numerator numerator እና ምን denominatorን አጠቃሉ የሚይዝ ነው። numerator ማለት ከላይ ያለ ነው a over b ብለን ብንጠራ ከላይ ያለው ይሄ ምን ይባላል? numerator numerator ይባላል ከታች ያለው ይሄ ምን ይባላል? denominator ይባላል denominator then the numerator numerator ምንድነው represent የሚያደርገው the numerator represents the number of parts of a whole እያንዳንዱ ካጠቃላይ ካሉት ፓርቶች የትኛውን ይይዛል የሚለውን የሚወክልልን ሁለተኛ ደግሞ denominator ምንድነው የሚወክልልን the total number of parts አጠቃላዩን ቦታ በምን ይወከላል በdenominator ይወከላል ከዛ ውስጥ ደግሞ የተወሰነውን ፓርት ደግሞ የምትወክሉት በማን ነው by using numerator ነው ማለት ነው where ይላል where a and b are represent the numerator and denominator but b is different from 0 b ከ 0 መለየት አለበት ይሄ ቀድም ያልኩት ነው እዚህ ጋር activity 1.1 ስንሰራ ስለ 4 over 0 4 over 0 ቁጥር ምንድነው ታስቡት የሚል ጥያቄ ተጠይቆ ነበር አይደል እንዴ ዜን ማንኛውም ቁጥር ከታች denominatorችን 0 የሚሆንብን ከሆነ መልሳችን it become undefined undefined ወደ መሆን ስለሚመጣብን ትክክል ስለማይሆን የቢ ዋጋ ከዜሮ መለየት አለበት ማለት ነው የቢ ዋጋ ከምን መለየት አለበት ከዜሮ መለየት አለበት ኦኬ ሌላው definition fraction is the normal definition of ምን ይላል fraction is a number of the form in the form of in the form of a over b b over b form የሚከለጽ but እነዚህ a እና b ምንድናቸው እነዚህ ሁለቱ ምንድናቸው integer ናቸው integer ናቸው negativeም ሊሆን ይችላል but they are expressed as are integer ማለት ነው negative integer positive integer ሊሆን ይችላል ግን ያው በተመሳሳይ የb ዋጋ ከ0 መለየት አለበት ይሄ መርሳት የለብንም የትኛውን ቦታ ብንሄድ okay እስቲ እዚህ ጋር የተሰጠ አንድ ዲያግራም አለ ይሄንን ፊገር በማየት ጥያቄ እንስራ ጥያቄ እንስራ ኦኬ እዚህ ላይ እንደምታዩት ወደዚህ ወደ ጎን 6 አለ ከዚህ እስከዚህ 6 አለ ወደዚህም ደግሞ 6 አለ ስለዚህ 6 ጊዜ 6 አጠቃላይ ስንት ኪቦች አሉ ወይም ደግሞ ስንት ባለ አራት ጎኖች እናገኛለን ውስጥ 36 36 ጎኖችን እናገኛለን ስለዚህ ጥያቄው መጀመሪያ ምንድነው የሚለው what is the part of the table painted red ነው የሚለው ቀይ የተቀባው ካጠቃላይ ስንት ነው ካጠቃላይ ቀይ የተቀባው ስንት ነው የሚል ጥያቄ ነው ዜን ይሄንን ለማግኘት እንድንነምናረጋው እዚህ ጋር 3 አለ እዚህ ጋር ወደታች ስትመጡ ስንት አለ
አንድ ሁለት ሶስት አራት አምስት ስድስት አይደለም እንዴ? አምስት አለ። ዘን ሶስት ሲደመር አምስት ስንት ይሰጠናል? ስምንት። ስለዚህ ቀይ የተቀባው ቀይ ማለት ምንድን ነው? ሬድ። ቀይ የተቀባው ከአጠቃላይ ኪዩብ ስንተኛው ነው የሚሆነው? ስምንት ሰላሳ ስድስተኛ ይሆናል። ከሰላሳ ስድስት ኖሚኔተሩ ፓርት ነው የሚገልጸው ብለናል። ዲኖሚኔተሩ ደግሞ አጠቃላይ ነው የሚገልጽልን። ስለዚህ ስምንት ሰላሳ ስድስተኛ ይሆናል ማለት ነው። ስምንት ሰላሳ ስድስተኛ ይሆናል። በተመሳሳይ ሁለተኛ ጥያቄ ላይ የምንላል ዋት ፓርት ኦፍ ዘ ቴብል ኢዝ ፔንትድ ብሉ፣ ፔንትድ ብሉ ወይም ሰማያዊ የተቀባው ስንት ነው ነው የሚለው። ስለዚህ ሰማያዊ የተቀባውን ለማግኘት ምንድን ነው የምናደርገው? ሰማያዊ እንቆጥራለን። እዚህ ጋር እንደምታዩት አራት አለኝ። እዚህ ጋር ደግሞ ስትቆጥሩ ስንት አለ? አምስት አለ አይደለም እንዴ? ስለዚህ አራት ሲደመር አምስት ስንት ይመጣል? ዘጠኝ። ዜን ብሉ የተቀባው አጠቃላይ ስንተኛ ነው? ከሰላሳ ስድስት ውስጥ ዘጠኝ ነው። ስለዚህ ዘጠኝ ሰላሳ ስድስተኛ ይሆናል ማለት ነው። ይሄ መቃለል ይችላል። በዘጠኝ አንድ በዘጠኝ አራት ይመጣል። ስለዚህ አንድ አራተኛ የሚሆነው ከዚህ ከሰላሳ ስድስት ውስጥ አንድ አራተኛ የሚሆነው ምን አይነት ነው የተቀባው? ሰማያዊ ነው የተቀባው ማለት ነው። ሶስተኛ ጥያቄ ምን ይላል? ዋት ፓርት ኦፍ ዘ ቴብል ኢዝ ፔንትድ ግሪን። አሁን ደግሞ ሰማያዊነት የተቀባው ምን ያህሉ ነው ነው የሚለው። ሰማያዊነት የተቀባው ምን ያህሉ ነው? ስለዚህ ሰማያዊነት የተቀባውን ለማግኘት ግሪን ነው የሚለው። ዜን ግሪን እየተቀባውን አረንጓዴ የተቀባውን ማግኘት ነው። ዜን አረንጓዴ የተቀባው እዚህ ጋር እንደምታየው ስንት ነው? ስድስት። ዜን ስድስት ግሪን የተቀባው ማለት ግሪን ኢኳልስ ቱ ስድስት ሲካፈል ለስንት? ለሰላሳ ስድስት። ዜን በስድስት ስንት ነው? አንድ። በስድስትስ? ስድስት። ስለዚህ አንድ ስድስተኛ የሚሆነው የዚህ ክፍል ምን ተቀብቷል? አረንጓዴ ተቀብቷል ማለት ነው። ሶ በዚህ መልኩ አንደርስታንድ ማድረግ ያስፈልጋል። ኦኬ ወደሚቀጥለው ፓርት እንሂድ። እዚህ ጋር እንግዲህ በሰራነው መልኩ የተቀመጠ ነው። ምንድን ነው የሚለው? ኤት ስኩዌር ፔንትድ ዊዝ ሬድ። ያው ከአጠቃላይ ከሰላሳ ስድስቱ ስምንቱ ምን ተቀብተዋል? ቀይ ተቀብተዋል። በተመሳሳይ ዘጠኝ የሚሆኑት ምን ተቀብተዋል? ብሉ ተቀብተዋል። ስድስት የሚሆኑት ምን ተቀብተዋል? ግሪን ተቀብተዋል። ስለዚህ ስምንት ሰላሳ ስድስተኛ ፎር ዋት? ፎር ሬድ። ፎር ብሉ ስንተኛ? ዘጠኝ ሰላሳ ስድስተኛ። ፎር ግሪን ስንተኛ? ስድስት ሰላሳ ስድስተኛ ብለን ማስቀመጥ እንችላለን ማለት ነው። ኦኬ ኔክስት ታይፕስ ኦፍ ፍራክሽን ነው የምንመጣው። ታይፕስ ኦፍ ፍራክሽን እንዴት ነው ስለ ታይፕስ ኦፍ ፍራክሽን የምናየው? ታይፕስ ኦፍ ፍራክሽን ማለት ምን ማለት ነው? የፍራክሽን አይነቶች ቤዚካሊ ሶስት አይነት የፍራክሽን አይነቶች አሉ። ፕሮፐር፣ ኢምፕሮፐር እና ሚክስድ ፍራክሽን ተብለው ይገለጻሉ። ግን እዚህ ጋር ቀለል ባለ ቋንቋ ለመናገር የሶስቱ ልዩነት የሁለቱ ቤዚካሊ ፕሮፐርና ኢምፕሮፐር ናቸው መለየት የሚያስፈልገን። ፕሮፐር ፍራክሽን የምንለው ቃሉን ፕሮፐር ማለት ምንድን ነው? ትክክል የሆነ ፍትሐዊ የሆነ ማለት ነው። ዜን ኢምፕሮፐር ማለት ደግሞ ትክክል ያልሆነ ወይም ፍትሐዊ ያልሆነ እንደማለት ነው። ስለዚህ እነዚህን የሁለት ፍራክሽን አይነቶች ሁሌም እንዳትረሱ ለማድረግ የምሰጣቸው ምሳሌ ምንድን ነው? ለምሳሌ ወፍጮ ቤት ሄዳችሁ ጤፍ አስፈጭታችሁ ጤፉን የሚሸከመው ሰውዬ ኪሎ 50 ከሆነ እና እናንተ ያስፈጫችሁት ኪሎ 30 ከሆነ ያ 30 ኪሎ ጤፍ 50 ኪሎ ለሚመዝን ጎረምሳ ለመሸከም ፌር ነው ወይም ደግሞ ይችላል፣ አቅሙን የሚመጥን ነው። በዚህ ጊዜ ከላይ ያለው ነገር ከታች ካለው የሚያንስ ከሆነ ምን ይባላል? ፕሮፐር፣ ምክንያቱም ፍትሐዊ ነው።
መሸከም ይችላል ማለት ነው። ነገር ግን ያ 50 ኪሎ የሚመዝነው ሰውዬ 80 ኪሎ ጤፍ ተሸከም ብትሉት ትክክል ነው እንዴ? አይደለም፣ ከአቅሙ በላይ ነው፣ አይችልም። ዜን በዚህ ምክንያት ይሄ ከላይ ያለው ኑሚኔተሩ የሚበልጥ ከሆነ ከዲኖሚኔተሩ ዊ ኮል ዳት ኢምፕሮፐር ወይም ደግሞ ፍትሐዊ አይደለም ብለን መያዝ እንችላለን። ሶ በዚህ ምሳሌ ላትረሱ ትችላላችሁ ብዬ ገምታለሁ። ኦኬ፣ ወደሚቀጥለው ዲፊኒሽን እኒ ኦኬ፣ ወደ አንድ ባንድ እስቲ በምሳሌ ለማየት እንሞክር። ምንድን ነው የሚለው? ፕሮፐር ፍራክሽን ኢዝ ፍራክሽን ዌር ኖሚኔተር ኢዝ ሌስ ዛን ዘ ዲኖሚኔተር። ኖሚኔተሩ ከዲኖሚኔተር ምን ሲሆን ሲያንስ ማለት ነው። ቅድም እንዳልኳችሁ ነው። ኤ ኦቨር ቢ ኤ ኦቨር ቢ ኤ ኦቨር ቢ የሚባል እንትን ቢኖረን ይሄ ኑሚኔተር ነው፣ ይሄ ዲኖሚኔተር ነው። ዜን ኤ በምን ጊዜ? በፕሮፐር ፍራክሽን ጊዜ። ፕሮፐር ፍራክሽን ጊዜ ኑሚኔተሩ ከላይ ያለው ኑሚኔተሩ ኑሚኔተር ኢዝ ሌዛን ቢ። ኑሚኔተራችሁ ከማን ያንሳል? ከዲኖሚኔተር ያንሳል። ይሄ ፕሮፐር ፍራክሽን ነው። በዚህ መልኩ አንደርስታንድ ማድረግ አለባችሁ። ወይም ደግሞ 30 ኪሎ ጤፍ 50 ኪሎ የሚመዝነው ሰውዬ እንዲሸከም ማድረግ ማለት ነው። ከታች ያለው የሰውየው ኪሎ ነው፣ ቅድም ባሳያችሁ መልኩ። ስለዚህ እስቲ ምሳሌዎችን እኔ እዚ ጋ ፎርማቱ የተወሰነ ብላርድ አድርጎታል። እስቲ አንድ በአንድ አጣርተን ለማየት እንሞክር። የመጀመሪያው ምሳሌ ምንድን ነው የሚለው? ሶስት አምስተኛ ይሰጠናል። ከዛ ዘጠኝ አስራ ሶስተኛ እና ዘጠኝ አስራ ሶስተኛ እና ሰባት አስራ አንደኛ የሚል ነው ኤግዛምፕሎቹ። አሁን እንግዲህ እዚህ ጋር እንደምታዩት ከላይ ያሉ ኑሚኔተሮች በሙሉ ከዲኖሚኔተሩ ምን ይሆናሉ? ያንሳሉ። ከዲኖሚኔተሩ ምን ይሆናሉ? ያንሳሉ። በዚህ ምክንያት እነዚህ ምን ተብለው ይጠራሉ? ፕሮፐር ፍራክሽን ተብለው ይጠራሉ። ወደ ሁለተኛው እንምጣ። ሁለተኛው ኢምፕሮፐር ፍራክሽን ነው። ኢምፕሮፐር ፍራክሽን የመጀመሪያው ያየ ነው ምንድን ነው? ፕሮፐር ፍራክሽን ፕሮፐር ፍራክሽን የሚል ነው ያየ ነው። ሁለተኛው ስለ ኢምፕሮፐር ፍራክሽን ነው የሚያወራው። ኢምፕሮፐር ፍራክሽን ማለት ኤፍራክሽን ዌር ዘኖሚኔተር ኢዝ ግሬተር ዛን ዘ ዲኖሚኔተር። በተመሳሳይ ቅድም እንዳልኩት ኤ ኦቨር ቢ ቢኖረን ኤ ከቢ ይበልጣል፣ ኖሚኔተሮችን ከዲኖሚኔተራችን ይበልጣል ማለት ነው። ይህን እንደ ምሳሌ ለማየት እዚህ ጋር ኦቨር ኦቨር ተደርገው ነው የተቀመጡት። ኦቨር ኦቨር ተደርገው ነው የተቀመጡት። ያ ማለት ሰባት አምስተኛ ለምሳሌ ማለት ነው። ሰባት አምስተኛ የምትወስዱ 19 13ኛ 13 13 11ኛ እነዚህ ቁጥሮች ልብ ብላችሁ ካያችሁ ኑሚኔተሮቹ ከላይ ያሉ ቁጥሮች ሁሉም ከታች ካሉት ወይም ደግሞ ከዲኖሚኔተር ሁሉ ይበልጣሉ። በዚህ ጊዜ ያንን ፍራክሽን ምን ብለን እንጠራዋለን? ኢምፕሮፐር ፍራክሽን ብለን እንጠራዋለን ማለት ነው። ኦኬ ኔክስት ታይም ስለ ሚክስድ ፍራክሽን ነው የምናየው። ሚክስድ ፍራክሽን ላይ ስናይ ሚክስድ ፍራክሽን ማለት የፍራክሽን ዛት ኢዝ ዘ ኮምቢኔሽን ኦፍ ኤ ናቹራል ነምበር ኤንድ ፕሮፐር ፍራክሽን። አሁን ሚክስድ ፍራክሽን በውስጡ ማንን ይይዛል? ናቹራል ነምበር እና ፕሮፐር ፍራክሽንን አጣምሮ የሚይዝ ነው። ናቹራል ነበር እና ፕሮፐር ፍራክሽንን አጣምሮ የሚይዝ ነው። ለምሳሌ አንድ ሙሉ ሶስት አምስተኛ ብል አንድ ምንድን ነው? ናቹራል ነበር ነው። ሶስት አምስተኛ ምንድን ነው? ፕሮፐር ፍራክሽን፣ ምክንያቱም ሶስት ከአምስት ያንሳል። ይህን አንድ ሙሉ ሶስት አምስተኛ ካልን እሱ ምንድን ነው የሚሆነው? ሚክስድ ነበር ነው። ሁለት ሙሉ አራት ስድስተኛ ምንድን ነው? ይሄ እዚህ ጋር የምታዩት ይሄ ምንድን ነው? ፕሮፐር ፍራክሽን ነው። ይህስ ናቹራል ነበር ነው። ስለዚህ ይሄ ምንድን ነው? ሚክስድ ነምበር ተብሎ ይገለጻል። አራት ሙሉ ሰባት አስራ አንደኛ አራት ሙሉ ሰባት አስራ አንደኛ አራት ምንድን ነው? ናቹራል ነምበር ነው። ተመሳሳይ ሰባት ኦቨር አስራ አንደኛ ነው የሚለው ይሄ ፕሮፐር ፍራክሽን ነው። ዜን ሰባት አስራ አንደኛ የሚለውን ሁለቱን ናቹራል ነምበር እና ፕሮፐር ፍራክሽንን አጣምሮ የሚይዝ ነው። ማን? ሚክስድ ፍራክሽን። በዚህ መልኩ አንደርስታንድ ማድረግ ያስፈልጋል። ኔክስት ታይም ምንድን ነው የምናየው? ሚክስድ ነምበርን ኢምፕሮፐር ፍራክሽን ወደ ሚክስድ ነምበር፣ ሚክስድ ነምበርን ወደ ኢምፕሮፐር ፍራክሽን እንዴት አድርገን መቀየር እንችላለን የሚለውን እናያለን።
سو እዚህ ጋር የተወሰኑ ጥያቄዎች አሉ ነገር ግን ፎርማቱ ትንሽ አስቸጋሪ ነው ከሌላው ማቴሪያል እያየን ምሳሌዎችን በመንሳት ለመስራት እንሞክራለን ስለዚህ መጀመሪያ ምንድነው improper fraction ወደ mixed fraction mixed fraction ወደ improper fraction ለመቀየር ነው ምናየው እስቲ ሁለት ጥያቄዎችን እንወሰድ የመጀመሪያው ጥያቄ ምንድነው የመጀመሪያው ጥያቄ 3 over 2 3 over 2 ይሄ እንደምታዩት ኑሚኔተሩ ከዲኖሚኔተር ይበልጣል ስለዚህ ምንድነው ፍራክሽኑ improper fraction ነው improper fraction ደግሞ ወደ mixed number እንዴት ነው የምንቀይረው የምናደርገው ነገር የለም የምናደርገው ቀጥታ በሎንግ ዲቪዥን ማካፈል ነው 3 ሲካፈል ለስንት ለሁለት ስለዚህ 3 ለሁለት ስታካፍሉ አንድ ጊዜ የሚደርሰው አንድ ጊዜ ሁለት ሁለት አይደል ዘን መቀነስ ስንቀነስ 3 ሲቀነስ ሁለት አንድ ይመጣል ስለዚህ አንድ ሙሉ ደርሶ አንድ ሲካፈል ለስንት ለሁለት ይሆናል ማለት ነው ይሄ ወደ ሚክስድ ነምበር ሲቀየር አንድ ሙሉ ደርሶ አንድ ሁለተኛ ይሰጠናል ማለት ነው ዩሲ እዚህ ጋር ያገኛችሁት ነገር ምንድነው ይሄ ፕሮፐር ፍራክሽን ነው እዚህ ጋር ናቹራል ነምበር ስለዚህ ትክክለኛ የሆነ ሚክስድ ነምበር ይሰጠናል እስቲ ደግሞ በተመሳሳይ ይሄንን ሚክስድ ነምበር ወደ ኢምፕሮፐር ፍራክሽን እንቀይረው ይሄን ለመቀየር ህጉ ምንድነው የሚለን እዚህ ጋር ያለችውን ሁለት በስንት ይባዛል በአንድ ይባዛል ከዛ አንድን እንደምራለን ዲኖሚኔተራችን እቺ ዲኖሚኔተር እንደነበረች ነው የምትቀመጠው ስለዚህ ሁለት ሲባዛ በአንድ ሲደመር አንድ ሲካፈለስን ለሁለት ዘን ሁለት ጊዜ አንድ ስንት ይሰጠናል ሁለት ሲደመር አንድ ሶስት ይሰጠናል ስለዚህ ሶስት ሁለተኛ እናገኛለን እዚህ ጋር ከተሰጠን ጥያቄ ጋር ተመሳሳይ ይሄ ወደ ኢምፕሮፐር ሚክስድ ነምበር አንድ ሙሉ አንድ ሁለተኛ የነበረውን ወደ ሚክስድ ነምበር ቀየርን ከዛ ሚክስድ ነምበር መጀመሪያ ደግሞ ሚክስድ ነምበር የነበረውን ፕሮፐር ፍራክሽን የነበረውን ወደ ሚክስድ ነምበር የነበረውን ወደ ኢምፕሮፐር ፍራክሽን የቀየርንበት ሂደት ነው ያለው ኦኬ እስቲ ሁለተኛውን ጥያቄ ስንመለከት ምንድነው የሚለው 73ኛ የሚል ቁጥር ነው ያየው በዚህ ማስ ላይ ብዙ ጥያቄ በሰራችሁ ቁጥር ያላችሁ መረዳትም አንድ ላይ አብሮ ይጨምራል ማለት ነው ስለዚህ 73ኛ የሚለውን ቁጥር ኢምፕሮፐር ፍራክሽን እንቀይር 73ኛ ምንድነው ኢምፕሮፐር ፍራክሽን ምክንያቱም ኑሚኔተር ከዲኖሚኔተር ይበልጣል ዘን ቀጥታ ምናረጋው ሎንግ ዲቪዥን ነው የምንጠቀመው ወደ ሚክስድ ነምበር ለመቀየር የሚቀለን መንገድ ሎንግ ዲቪዥን መጠቀም ነው ስለዚህ ይሄንን ምንድነው የምናረጋው 7 ሲካፈል ለስንት ለ3 ስለዚህ ስንት ጊዜ ነው የሚደርሰን 7 ለ3 ታካፍሉ ስንት ነው ሁለት ጊዜ አይደርሰንም ሁለት ጊዜ 3 ስንት ይደርሳል 6 ዘን መቀነስ 7 ሲቀነስ 6 ስንት ነው 1 ነው ስለዚህ ስንተኛ ይደርሰናል ሁለት ሙሉ ደርሶ 1 ሲካፈል ለስንት ለ3 ስለዚህ ሁለት ሙሉ ደርሶ 1 3ኛ ይሰጠናል ማለት ነው ሁለት ሙሉ 1 3ኛ ይሄን ተጽፋለች ይሄን ከጻፋችሁ በኋላ ወደዚህ ተመጣላችሁ ይሄን ከጻፋችሁ በኋላ እዚህ ጋር ያለውን በክፍል ፋይል ማስቀመጥ ነው ማለት በዚህ መልኩ መስራት ይቻላል እሺ እስቲ እዚህ ጋር እንዳለን ሁለት ሙሉ 1 3ኛ የሚለው ወደ ኢምፕሮፐር ፍራክሽን ይሄ ሚክስድ ነምበር ስለሆነ ይሄንን ወደዚህ ወደ ኢምፕሮፐር ፍራክሽን እስቲ ወደ መቀየሩ እንየው ዘን ሁለት ሙሉ 1 3ኛ ከተባለ ምንድነው እናደርገው 3 ከሁለት ጋር ይባዛል ከዛ አንድን እንደምራለን ዲኖሚኔተራችን እንደነበረች ተቀመጣለች ዘን 3 ሲባዛ በ2 ሲደመር 1 ሲካፈል ለ3 3 ጊዜ 2 ስንት ነው 6 6 ሲደመር 1 ስንት ነው 7 ስለዚህ ስንተኛ ይሰጠናል 7 3ኛ ይሰጠናል ማለት ነው ይሄ ከዚህ ጋር ተመሳሳይ አይደለም ተመሳሳይ በዚህ መልኩ መስራት እንችላለን እስቲ ወደ ሌሎችን ጥያቄዎችን ደጋግመን እንይ ምክንያቱም ቀደም እንዳልኳችሁ ጥያቄ መስራት ሞር
ብዙ አይነት ነገሮችን አቢሊቲ እንዲኖራችሁ ያደርጋል ዘን ሁለ እስቲ ይሄንን ሚክሰር ነበር ደግሞ ወደ ኢምፕሮፐር ፍራክሽን ለመቀየር እንሞክር አራት ሙሉ አራት ሙሉ 3 አምስተኛ አራት ሙሉ 3 አምስተኛ ይሄንን እንግዲህ ቀደም እንዳልኩት ነው ይሄ ወደዚህ ማድረግ ነው አምስት ሲባዛ በስንት በአራት ሲደመር 3 ከዛ ዲኖሚኔተራችን እንደነበረ ይቀመጣል ያ ማለት አምስት ሲባዛ በአራት ሲደመር 3 ሲካፈል ለስንት ለአምስት አምስት ጊዜ አራት ስንት ነው 20 አይደለም ሲደመር 3 23 ሲካፈል ለአምስት ስለዚህ 23 እያያችሁ ከሆነ 23 ከአምስት በጣም ይበልጣል ያ ማለት ዲኖሚኔተራችን ከዲኖሚኔተራችን የሚበልጥ ነው ስለዚህ እስቲ 23 አምስተኛ ደግሞ አራት ሙሉ አራት ሙሉ አራት ሙሉ 3 አምስተኛ ይሰጠናል እስቲ ቼክ እናርክ ቼክ እናርክ ዘን 23 ሲካፈል ለ5 አይደለም ዘን 23 ሲካፈል ለ5 ስንት ነው አራት ጊዜ ይደርሳል አይደል እንዴ አራት ጊዜ 5 ስንት ይመጣል 20 ስለዚህ ስትቀንሱ ስንት ነው የሚሆነው 3 ይቀራል ማለት ነው ዘን 4 ሙሉ 4 ሙሉ 3 ሲካፈል ለ5 ማለት ነው 4 ሙሉ 3 አምስተኛ ይሰጣቸዋል ይሄ ከዚህ ጋር ተመሳሳይ ነው ማለት ነው በዚህ መልኩ አንደርስታንድ ማድረግ አንድ የመጨረሻ ጥያቄ እንስራና ይሄንን ቶፒክ እናብቃ ኦኬ 2 ሙሉ 3 አራተኛ 2 ሙሉ 3 አራተኛ 2 ሙሉ 3 አራተኛ የሚለውን እስቲ እኔ 2 ሙሉ 3 አራተኛ ይሄ ምንድነው ሚክስድ ነምበር ነው አይደለ ስለዚህ ሚክስድ ነምበር ወደ ኢምፕሮፐር ፍራክሽን እስቲ እንቀይር ዘን ይሄንን ማባዛት ነው እዚህ ጋር ያለው መደመር ነው ስለዚህ ይሄን ስናረግ 4 ጊዜ ስንት 2 ሲደመር 3 ሲካፈል ለስንት ለ4 ዘን 4 ጊዜ 2 ስንት ነው 8 8 ሲደመር 3 11 11 አራተኛ ይሰጠናል ማለት ነው 11 አራተኛ ይሄን ግን እንደምታዩት ኑሚኔተራችን ከዲኖሚኔተራችን ይበልጣል ሶ ኢት ኢዝ improper fraction ማለት ነው improper fraction እስቲ በተመሳሳይ የመጣልን ቁጥር ያው የመጣልን ቁጥር እዚህ ጋር ስንተኛ ነው 11 አራተኛ ነው አይደል እንዴ ይሄ 11 አራተኛ 2 ሙሉ 2 ሙሉ 3 አራተኛ ይሰጠናል እንዴ እስቲ ቼክ እናርክ ዘን 11 ሲካፈል 11 ሲካፈል ለስንት ለአራት ስንት ጊዜ ይደርሰናል 2 ጊዜ 2 ጊዜ አራት ስንት ነው 8 አይደለም እንዴ ዘን ከ11 ላይ 8 ቀንሶ ስንት ይመጣል 3 አይደለ ስለዚህ 2 ሙሉ 3 ቱ 3 ሲካፈል ለስንት ለአራት ማለት ነው 2 ሙሉ 3 አራተኛ ብላችሁ በዚህ መልኩ ማስቀመጥ ይቻላል ሶ ሚክስድ ፍራክሽን ወደ ኢምፕሮፐር ኢምፕሮፐርን ወደ ሚክስድ መቀየር በዚህ መልኩ ይቻላል ኦኬ ኔክስት ታይም ስለምንድነው እናየው ራሽናል ነምበር ነው ዲፋይን እናረጋው ራሽናል ነምበር ቶታሊ ኢት ኢዝ ሲሚላር ዊዝ ፍራክሽን ከፍራክሽን ጋር ተመሳሳይ ነው ዲፊኒሽን ኢቨን ዲፊኒሽን ራሱ ስንወስድ ተመሳሳይ የሆነ ዲፊኒሽን ነው ያለው እስቲ እንመልከት ኤኒ ምን ይላል any number that can be written in the form of a over b የትማንኛውም ቁጥር በa over b form የሚጻፍ ቁጥር እሱ ምንድነው rational number ነው ከዛ a እና b ምንድናቸው integer ናቸው but b is different from 0 b ከ0 ምን መሆን አለበት መለየት አለበት is called rational number ተብሎ ይጠራል በተመሳሳይ rational number denoted by capital q በcapital q rational number denote ይደረጋል it is denoted by capital q and it is defined by rational number ስትጽፉት እንዴት ነው የሚጻፈው ሴቱ ማለት ነው rational number q is equals to a over b a over b but b is different from 0 a እና b integer ናቸው but b ከ0 መለየት አለበት ማለት ነው በዚህ መልኩ define ይደረጋል በተለያየ አይነት መልኩ ራሽናል ነምበርን መግለጽ ይቻላል እዚህ ጋር ለምሳሌ 1 over 2 ምትወስዱ ምንድነው 1 over 2 ምትወስዱ ምንድነው
راشنال نمبر نو عدلم دي 1 over 2 راشنال نمبر نو زيكا إرار عالا يا ماتيريالو تنش چكر عالو 1 over 2 مدن نو راشنال نمبر نو minus 5 over 11 راشنال نمبر نو minus 299 over 100 it is rational number now 8 over 7 it is rational number now 0 over 1 rational number ስለዚህ እነዚህ ሁሉ rational number ናቸው ተብሎ መገለጽ ይችላል እዚህ ጋር አንድ ማስተዋል ያለባችሁ ትልቅ ነጥብ አለ እሱ ምንድነው any integer ይላል any integer is a rational number ሁሉም integer ምንድነው rational number ነው ምንድነው ምክንያቱ ምክንያቱ ደግሞ ማንኛውም ራሽናል ነምበር ማንኛውም ኢንቲጀር በምን ፎርም መጻፍ ይችላል በa over b ፎርም መጻፍ ይችላል በa over b ፎርም መጻፍ ይችላል ያ ማለት ለምሳሌ ኢንቲጀር ነው ብላችሁ ያሰባችሁት ሁለት ቁጥር ቢሆን ይሄ ከሁለት አንደኛ ጋር እኩል ነው በዚህ ምክንያት ይሄ ራሽናል ነምበር መሆን ይችላል ሶ ይሄ ሁሉም ኢንቲጀሮች ራሽናል ነምበር የሚሆኑበት ምክንያት በa over b ፎርም መጻፍ ስለሚችሉ ነው ማለት ነው የb ዋጋ ግን ኦልዌይስ ምንድነው የሚሆነው 1 ነው የሚሆነው ሁሌም የb ዋጋ ከአንድ ጋር እኩል ይሆናል ማለት ነው ሶ ሌትስ ጎ ቱ ዘ ኔክስት ቶፒክ ኢኩቫለንት ራሽናል ነምበር አሁን ኢኩቫለንት ራሽናል ነምበሮችን እንዴት ነው ምናየው የሚለውን እስቲ አብረን እንመልከት ኢኩቫለንት ራሽናል ነምበር ማለት ኢት ኢዝ ራሽናል ነምበር ካን ቢ ሪትን ኢን ዲፈረንት ኑሚኔተር ኤንድ ዲኖሚኔተር አይደለም እንዴ ራሽናል ነምበር በተለያየ አይነት መልኩ መጻፍ ይችላል ነው የሚለው መጻፍ ይችላል በተለያየ ኑሚኔተራችንንም ዲኖሚኔተራችንንም በተለያየ አይነት መልኩ መጻፍ ይችላል by multiplying the numerator and the denominator of a rational number by the same non-zero integer, we obtain another rational number which is equivalent to the given rational number. ተመሳሳይ በሆነ ኑሚኔተሩንም ዲኖሚኔተሩም ዜሮ ባልሆነ ተመሳሳይ ኢንቲጀር ብታባዙ ከቀደመው ከመባዛቱ በፊት ከነበረው ራሽናል ነምበር ጋር እኩል የሆነ ሌላ ራሽናል ነምበር ታገኛላችሁ ነው ይሄ ቴክኒክ በትክክልም ኢኩቫለንት የሆኑ ፍራክሽኖችን ለማግኘትም እንጠቀምበት ነው ለምሳሌ 3 ሁለተኛን ብትወስዱ 3 ሁለተኛን ከላይም ከታችም ተመሳሳይ የሆነ ቁጥር ብትወስዱ 3 ሲባዛ በ2 ስንት ነው 6 ነው 2 ሲባዛ በ2 ስንት ነው 4 ነው ስለዚህ በዚህ መሰረት 3 ሁለተኛና 6 አራተኛ ሁለቱ ምንድናቸው ኢኩቫለንት ራሽናል ነምበር ናቸው ብለን መውሰድ እንችላለን ይሄ እንግዲህ ኢኩቫለንት የሆኑ ራሽናል ነምበሮችን የምናገኝበት መንገድ ነው አንድ ምሳሌ ስጨምር ለምሳሌ -2/3 ንወሰዱ -2/3 ወሰዱና ከላይም ከታችም በ4 እዚህ ጋር ያለው ምሳሌ እሱ ነው ያለው በ4 over 4 እናባዛ ሁለቱም እነዚህ እዚህ ጋር ያባዛናባቸው ቁጥሮች ተመሳሳይ መሆን አለባቸው የግድ ነው ስለዚህ -2 ሲባዛ በ4 -8 ነው ዘን 3 ጊዜ 4 ደግሞ ስንት ነው 12 ነው ስለዚህ -2/3 እና -8/12 ምንድናቸው እኩል ናቸው ምክንያቱም ይሄንን በአራት አካፍሉ -2 ይሰጣችኋል ይሄንንም በአራት ብታካፍሉ 3 ይሰጣችኋል ስለዚህ -2/3 እና -2/3 እኩል አይደሉም እንዴ እኩል ናቸው በዚህ መልኩ አንደርስታንድ ማድረግ ያስፈልጋል ኦኬ ኤግዛምፕሎችን በደንብ አርገን ጥያቄዎችን እንስራ ዘን ሞር ክሊር ይሆነ ይሄዳል ማለት ነው ምንድነው የሚለው ኤግዛምፕል 10 ምንድነው ጥያቄ የሚለው ኢኩቫለንት ራሽናል ነምበር የሆኑትን ለዩ ነው የሚለው ሶ አሁንም እያጠራን እንሄዳለን ኦኬ የመጀመሪያው ጥያቄ ምንድነው የሚለው -7/21 እና -3/9 እዚህ ጋር ማቴሪያሉ ችግር ስላለበት ነው ዘን ኮሬክት የሆነውን ዌይ ወስዶ መስራት አስፈልጊ ስለሆነ ስለዚህ እስቲ እነዚህ ሁለት ቁጥሮች እኩል ናቸው አይደሉም ይለሆነ እንዴ ይሄን በ7 አካፍሉ ስንት ይመጣል -1 ይሄን በ7 አካፍሉ ስንት ይመጣል
3 ይሄን በ3 አካፍሉ ስንት ይመጣል 1 ይሄን በ3 አካፍሉ ስንት ይመጣል 3 ስታካፍሉ ከላይም ከታችም ዲኖሚኔተርም ዲኖሚኔተርም መካፈል ያለባችሁ በስንት ነው በ3 ነው ከላይም ከታችም መካፈል ያለበት በተመሳሳይ በሆነ ቁጥር ነው እዚህ ጋር አሁን ይሄንን በ7 አካፍልኩ ይሄንንም በ7 ይሄንንም በ3 አካፍል ይሄንንም በ3 ነው መሆን ያለበት ስለዚህ የመጣልን ቁጥር አንደኛው ማይነስ 1 ኦቨር 3 ይመጣል ሌላኛው 1 ኦቨር 3 ይመጣል እኩል ናቸው እንዴ እኩል አይደሉም ሶ ዛር ነው ይቆል ሁለተኛ ጥያቄ ላይ ምን ይላል ማይነስ 2 ኦቨር 3 እና ማይነስ 2 ኦቨር ማይነስ 3 ማይነስ 2 ኦቨር ማይነስ 3 እና 2 ኦቨር 3 እኩል ናቸው ነው የሚለው ጥያቄው አው እኩል ናቸው ምክንያቱም ተመሳሳይ በኔጌቲቭ አንድ ቁጥር የማቴማቲክስ ህግ ነው አንድ ቁጥር በኔጌቲቭ ቢባዛም ሆነ በኔጌቲቭ ሚካፈል ከሆነ ያ ነገር ይጣፋል ለምሳሌ ይሄን ኔጌቲቭን በኔጌቲቭ ስላካፈል ኔጌቲቭ በኔጌቲቭ ይጣፋል ኔጌቲቭን በኔጌቲቭ ብታባዙም በዛ መልክ ይጣፋል ስለዚህ ኔጌቲቭ በኔጌቲቭ ሲጣፋ መታገኙት 2 ኦቨር 3 ነው እዚህ ጋርም በተመሳሳይ ያለን 2 ኦቨር 3 ነው ስለዚህ 2 ኦቨር 3 ከ2 ኦቨር 3 ጋር ምንድነው it is equivalent ነው ማለት ነው ያ ማለት በሌላ አነጋገር ማይነስ 2 ኦቨር 3 እና ማይነስ 2 ኦቨር ማይነስ 3 እና 2 ኦቨር 3 ምንድናቸው equivalent rational number ናቸው ማለት ነው ተግባብተናል በዚህ መልኩ አንደርስታንድ ማድረግ ያስፈልጋል ኦኬ ወደ ሶስተኛው ጥያቄ እንምጣ ሶስተኛው ጥያቄ ምንድነው የሚለው ማይነስ 3 ሶስተኛው ጥያቄ ምንድነው የሚለው ማይነስ 3 ማይነስ 3 ኦቨር 5 ማይነስ 3 ኦቨር 5 ኤንድ ማይነስ 12 ኦቨር 20 ማይነስ 12 ኦቨር 20 ስለዚህ እስቲም ይሄ ቶታሊ ምንም የሚቃለል ነገር የለውም እዚህ ጋር ምንም የሚቃለል ነገር የለውም ዘን እዚህ ጋር ነው የምንሞክረው ይሄንን ስናካፍል ይሄን ለ4 ብታካፍሉ ስንት ይመጣል 12ም ለ4 ማይነስ 3 ይመጣል 20 ለ4 ታካፍሉ ስንት ይመጣል 5 ይመጣል እዚህ ጋር ያለን ማይነስ 3 ኦቨር 5 ነው ዘን ማይነስ 3 ኦቨር 5 እና ማይነስ 3 ኦቨር 5 ዘያርኳል በዚህ ምክንያት ማይነስ 3 ኦቨር 5 እና ማይነስ 12 ኦቨር 20 ሁለቱ እነዚህ equivalent rational number ናቸው ማለት ነው so በዛ መልኩ understand ማድረግ ያስፈልጋል okay ወደሚቀጥለው ጥያቄ ስንመጣ ወደሚቀጥለው ጥያቄ ወደ d ስንመጣ ምንድን ነው የሚለው minus 8 over 5 minus 8 over 5 እና minus 24 over 15 እነዚህ እኩል ናቸው ወይ እንግዲህ ከላይ እንደምታዩት ይሄ ምንም ይቃለል ነገር የለውም እዚህ ጋር ግን ስንመጣ ማቃለል እንችላለን ስለዚህ ይሄ በ8 ብታካፍሉ በ3 ብታካፍሉ ስንት ይመጣል -8 ይመጣል አይደል በተመሳሳይ ይሄንን በ3 ብታካፍሉ ስንት ይመጣል 5 ይመጣል እዚህ ጋር -8 ኦቨር 5 አለን ዘን -8 ኦቨር 5 እና -8 ኦቨር 5 ምንድናቸው እኩል ናቸው በዚህ ምክንያት -8 ኦቨር 5 እና minus 24 over 50 ሁለቱ ምንድናቸው they are equivalent rational number equivalent rational number ናቸው ወይም ደግሞ እኩል የሆኑ rational numbersዎች ናቸው ኦኬ እስቲ ወደሚቀጥለው ክላስ ወደሚቀጥለው ጥያቄ እንሂድ ብዙ ጥያቄ በሰራችሁ ቁጥር ብዙ የመስራት አቅማችሁም አንድ ላይ ያድጋል what about minus 16 minus 16 over 20 minus 16 over 20 na 20 over 25 እነዚህ እስቲ እንስራ ይሄንን በ4 ብናካፍል ስንት ይመጣል 4 ይመጣል አይደል ይሄን በ4 ብታካፍሉ ስንት ይመጣል 5 ይመጣል ዘን ኔጌቲቭ 1 መረሳት የለባትም ይሄን በ4 ብታካፍሉ ስንት ይመጣል በ4 ሳም በ5 ምክንያቱም ከላይም ከታችም ተመሳሳይ ለሆነ ቁጥር ነው መካፈል የሚችል የሚገባው ይሄ ለ4 ባካፈል 25ን ግን ለ4 መካፈል አልችልም ለዛ ሁለቱም ጋር መካፈል የሚችል ቁጥር አድርገን ነው መስራት ያለብን ስለዚህ 20 ለ5 ታካፍሉ ስንት ይመጣል 4 ይመጣል 25ን 20 ለ5 እናካፍል 4 መጣ 25 ለ5 ታካፍሉ ስንት ይመጣል 5 ይመጣል ነገር ግን አንዱ ኔጌቲቭ ነው አንዱ ፖዚቲቭ ነው በዚህ ምክንያት
minus 16 over 20 na 20 over 25 ሁለቱ equivalent rational number ናቸው ማለት አንችልም ማለት ነው። እስቲ ወደሚቀጥለው ጥያቄ ምን ይድ ኔክስት ያለው ጥያቄ ምንድነው የሚለው minus 7 እስቲ minus 7 over 7 እና 3 over minus 3 እነዚህ እኩል ናቸው ወይ? ኔጌቲቫችን እንዳለ ይሆንና 7 ለ7 አካፍሉ። 7 ለ7 ሲካፈል ስንት ነው? 1 ኔጌቲቫችን እዚህ ጋር እንዳለ ይሆንና 3 ሲካፈል ለ3 ስንት ነው? 1 ስለዚህ -1 እና -1 ምንድናቸው? እኩል ናቸው። በዚህ መሰረት እነዚህ ሁለቱ -7 over 7 እና 3 over minus 3 ሁለቱ ምንድናቸው? equivalent rational number ናቸው ማለት እንችላለን። ኦኬ ሌትስ አድ ሳም more questions any 7 over 21 7 21ኛ ሲካፈል እና 3 9ኛ ስለዚህ እነዚህ ሁለቱም ላይ ይሄ ለ7 ስታካፍሉ ስንት ነው 1 ነው 21 ለ7 ስታካፍሉ ስንት ነው 3 ነው 3 ለ3 ስታካፍሉ ስንት ነው 1 ነው 9 ለ3 ስታካፍሉ ስንት ነው 3 ነው ስለዚህ 1 3ኛ ከ1 3ኛ ጋር እኩል ነው በዚህ ምክንያት 7 21ኛ እና 3 9ኛ የሚባሉት እነዚህ ሁለት ራሽናል ነምበሮች ምንድናቸው? they are equal ሁለቱም እኩል ናቸው ማለት ነው። የመጨረሻ ጥያቄ የመጨረሻ አንድ ጥያቄ ስንጀምር minus የመጨረሻ አንድ ጥያቄ ስንጀምር minus 6 6 over minus 9 6 over minus 9 እና minus 4 over 6 እነዚህ እኩል ናቸው ወይ ነው? ስለዚህ እስቲ ይሄን ለ3 እናካፍል ስንት ይመጣል? 2 አይደል? ይሄን ለ3 እናካፍል ስንት ይመጣል? ማይነስ ባይ ዘይ ከላይም ከታችም ቢሆን ችግር የለም ዘን ወደ ላይ እንጻፈው 9 ሲካፈል ለ3 ስንት ነው? 3 ነው። በተመሳሳይ ይሄንን ለ2 እናካፍል ስንት ይመጣል? ማይነስ 2 ይመጣል። ይሄንን ለ2 እናካፍል ስንት ይመጣል? 3 ይመጣል። ስለዚህ ማይነስ 2 ኦቨር 3 እና ማይነስ 2 ኦቨር 3 ምንድናቸው? እኩል ናቸው። በዚህ ምክንያት 6 ኦቨር 6 ኦቨር ማይነስ 9 እና minus 4 over 6 እነዚህ ሁለቱ equivalent rational number ናቸው ማለት ነው። so በዚህ መልኩ understand ማድረግ ያስፈልጋል። next time ስለ ምንድነው የምናየው? positive and negative rational number። አሁን positive እና negative rational numberን እንዴት አድርገን እንለያለን የሚለውን የምናይ ይሆናል። ለምሳሌ 2 over 3 የሚባል ቁጥር ቢኖረን 2 over 3 የሚባል ቁጥር ቢኖረን ከላይም ከታችም ኒውሚኔተሩም ዲኒሚኔተሩም ምንድነው? ፖዚቲቭ። ኒውሚኔተሩም ዲኒሚኔተሩም ፖዚቲቭ የሚሆን ከሆነ ያ ቁጥር ምን ተብሎ የሚጠራው? ፖዚቲቭ ራሽናል ነምበር ተብሎ የሚጠራው። ፖዚቲቭ ራሽናል ነምበር። ኒውሚኔተራችንም ዲኒሚኔተራችንም ሁለቱም ምን ከሆኑ? ሁለቱም ምን ከሆኑ? ፖዚቲቭ ኢንቲጀሮች ከሆኑ ያ ራሽናል ነምበር ምን ተብሎ ይጠራ? ፖዚቲቭ ራሽናል ነምበር ተብሎ ይጠራል ማለት ነው። ለምሳሌ 38ኛ 57ኛ 92ኛ እያልን ብዙ የቁጥር አይነቶችን ብንወስድ እነሱ ምንድነው የሚባሉት? ፖዚቲቭ ራሽናል ነምበር። ኔጌቲቭ ራሽናል ነምበር የምንላቸው ግን ከሁለት አንዱ ለምሳሌ ኑሚኔተራችን ኔጌቲቭ ኢንቲጀር ሆኖ ዲኒሚኔተራችን ደግሞ ፖዚቲቭ ኢንቲጀር የሚሆን ከሆነ ምንድን ነው የምንለው? ኔጌቲቭ ራሽናል ነምበር ነው የምንለው። ኔጌቲቭ ራሽናል ነምበር። ለምሳሌ ማይነስ 5 ኦቨር 3 ማይነስ 9 ኦቨር 11 ማይነስ 3 ኦቨር ማይነስ 3 ኦቨር ማይነስ 3 ኦቨር 11 ኦቨር 7 እነዚህ ቁጥሮች ሁሉ ምንድን ናቸው? ፖዚቲቭ ኔጌቲቭ ራሽናል ነምበር። ዲኖሚኔተራቸው ብቻ እስቲ ለምሳሌ እስቲ አሁን አንድ ጥያቄ ልጠይቃችሁ። እዚህ ጋር በተገናኘ ፖዚቲቭ የምንለው ኒውሚኔተሩም ዲኖሚኔተሩም ፖዚቲቭ ራሽናል ነምበር ከሆነ ነው፣ ፖዚቲቭ ኢንቲጀር ከሆነ ነው ብለናል። እዚህ ጋር ሁለቱም ፖዚቲቭ ኢንቲጀር ከሆኑ ራሽናል ነምበራችንም ፖዚቲቭ ራሽናል ነምበር ይባላል ብለናል። ኒውሚኔተሩ ኔጌቲቭ ኢንቲጀር ሆኖ ዲኖሚኔተራችን ፖዚቲቭ ኢንቲጀር ቢሆን ምንድን ነው የምንለው? ኔጌቲቭ ራሽናል ነምበር ብለን እንጠራለን። ዋት አባውት ላይክ እንደዚህ አይነት ቁጥር 4 ኦቨር 2 ቢሆን ይሄ ምንድነው የሚሆነው? ይሄ
نيجاتيف راشنال نمبر نو بوزيتيف راشنال نمبر نو ازيغا دينومينتراتشن نو ادلا ني نيجاتيف سلازي بوزيتيف راشنال نمبر نو ويس نيجاتيف راشنال نمبر ايهن لمسرات مندم تاركوت من غزيم نيجاتيف كلاين مقمد يالبه سلازي ሁለቱንም ሳይድ በማይነስ 1 ማባዛት ዚ ማይነስ በማይነስ ይጣፋል አራት ጊዜ ማይነስ 1 ማይነስ 4 አይደለም ሁለት ጊዜ ማይነስ በማይነስ ለጠፋ ሁለት ጊዜ 2 ዜን ምን ጊዜም 4 ኦቨር ማይነስ 2 ተብሎ ከታች ዲኖሚኔተር ከተቀመጠ ምን ጊዜም ከላይ ነው መቀመጥ ያለበት የኔጌቲቭ ሳይን ከላይ ነው መቀመጥ ያለበት ስለዚህ ዲኖሚኔተራችን ኔጌቲቭ የሚሆን ከሆነ ደግሞ ዘ ሆል ያ ቁጥር ቁጥራችን ምንድነው ኔጌቲቭ ራሽናል ነበር ይሆናል ማለት ነው በዚህ መልኩ አንደርስታንድ ማድረግ ያስፈልጋል ከላይም ከታችም እስቲ ኔጌቲቭ ቢሆንስ ኔጌቲቭ 2 ኦቨር ኔጌቲቭ 6 ቢሆንስ ይሄ ምንም ቀድም ያልኩት ነው ከላይና ከታች ኔጌቲቭ ቁጥር የሚኖረን ከሆነ ኔጌቲቭ ለኔጌቲቭ የሚካፈል ከሆነ ኔጌቲቭ ለኔጌቲቭ የሚካፈል ከሆነ ኔጌቲቭ በኔጌቲቭ የሚባዛ ከሆነ ኦልዌስ የሚሰጠን ነገር ምንድነው ሁሌም ፖዚቲቭ ነው ያ ማለት ይሄ በዚህ ይጣፋል 2 over 6 ነው የምታገኙት ኔጌቲቭ በኔጌቲቭ ብታባዙ ፖዚቲቭ ነው የሚሆነው ሶ ይሄንን አንደርስታንድ ማድረግ ያስፈልጋል እንግዲህ አጠራ አድርገን the concept of rational number የሚለውን በዚህ ሜቶድ አንደርስታንድ ለማድረግ ሞክረናል ኔክስት ታይም representation of rational number on a number line የሚለውን እናያለን number line ላይ rational number እንዴት ይጣፋል ወይም እንዴት ይወከላል የሚለውን እናያለን ከዛ በኋላ ራሽናል ነምበር ኢን ስታንዳርድ ፎርም ያ ማለት ሁሉም በሚያግባባ ሲምፕሊፋይ በሆነ ወይ መጻፍ አለበት ስለሱ እናያለን እያለን እንቀጥላለን በዚህ መልኩ አንደርስታንድ ማድረግ ነው ኦኬ ስለነበረን ቆይታ ያመሰግናለሁ ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ በማድረግ አጋርነታችሁን እንድትገልጹ ጠይቃለሁ በትህትና ጠይቃለሁ አመሰግናለሁ